በሰገል ቢሰገል ተሚሰደድ ነበለበ ቆፋቱ ሀፌ ሰገል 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 ሰደድ ነበለበ ነበለበ ሀፌ ነበለበ ሀፌ ሰገል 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 ነበለበ ነበሰዲ ከቴቢ ሰዲ ደፋቲ ጉታ ጉቲ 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 ነበለበ ነበለበ ሀፌ ነበለበ ቆፋ ነበለበ ሰገል ጃፈር አሚን ሞጎናሜኒ ሀረኩኖ ገመቹ መብሩሾ ኩማዲበቶኮ ጃለተብቶ ተካበቶ ተሄሪዮ ተገና ኩማዲበቶ ሁንተኒ ከነሰመሜ ፈቹን ጃለኬነ ብረት አርገምኔ ትራ ኢስኒስ ማሚሎን ኬና ከሱማለሞ ሄሪዮን ኬነ ጩፍቲኑ ባዬ ሲንጃለና ገለቶ ማይስንጂና አመስከናን ዳበቱ ሃንገ ሚሌናቲስ አረቦ ደሸሪንጂ ለዋንተ ኤፊ መሩሾ ሰብስክራይብ ላይክ ጎቹላ ለማስ ማቲ ታታኒ አከኑ ጉድፍተን ሲንጂና ሲጃለና ጃልኬና በገገመዴ ገመቹን ከቡንደኬና ትሲንጂና ቶማ ኢንሻአላ ቆፒ አጃይባ ዋይ ኮማዲ ባራ ኢንሻአላ መጋላ መፍንፍኔ ዋንጅር ወጭ መጋላ ድሬዳዋቲ ገመቹን አመዘ ከና ገመቹ አጃይባቲ አያኒ ቪ አፍናኒስ ረቢን ፍዴ ወነገሬ ጅራ ወሊ ቆፒ አጃይባ መጋላ ድሬዳዋቲ ኒጎና ኮማዲ ባንካና ወዳሲ ወርዶፍቶታ ከያመለ ኸኒን ሲጃለ ኸኒን ሲንከበጁ ዩቲዩበሮታ መድሩ ወሊ ወጀኔ ከኸና ከንጎስ ነወል እንተታፈቻ ተርተን ሄዱ ተከገለቶ ማላ አከስመቲ ረቢ ገዲቲ ወርዶፍቶታ ሲየ ኸንገርቲ ቢካንጂ ሁንዳን ወርዶፍተኒ ዋኒን ገዲስቶ ነው ወርዶፍተኒ አራንተ ለብ ከኸና ኩመዲ ባነገይሰን አከስመቲ ያለ መነኺያ ጭንቱ ተገርቲ ጉጂ ገርቲ ግዜን እንደደበይሲ ነጆቻ አከብ ከኸና ገው ንጉስተን ወንቲገሰኑ ገለቶማ አያኒ ይፍናኒስ ዋምኔ ቢያተከ ኮፒ አጃይባ ይሳወጅ ቢከተከ ጎናጄቲ ያደቀባ እዱ ተከገለቶማ ናብጅራታ እስንጃለነኑቲስ ጃልኬን ሀሚነንኬ አርማቦደስ ካናውል ሀተውየና ማምሊሎተኬ ሴራን ቀብሊ ሚሊየና ቶኮ ዱባ ተርባሲቲ የሮጋባ ፓኪሳ አርጉ በርባና ሲፋቡት ሲየና ገለቶማ ኮራቡላ ገለማ በገገመ ገመዴ ቶኩ ዋው በገገመዴ ቶኩማን ገልመገይ ሳ